ሰላም የካና ዜና ከምሻ ነው የለቱ ዋናና ዜናዎች በሶስት ክልሎችና ሁለት የከተማ መስተዳደሮች የእጩ ምዝገባ ቀነ ገደብ ከመቃረቡ በፊት ፓርቲዎች እጩዎቻቸውን እንዲያስመዘግቡ የኢትዮጵያ ብሔራዊ ምርጫ ቦርድ አሳሰበ። ቦርዱ ዛሬ በእጩዎች ምዝገባና በማቴሪያል ስርጭት ዙሪያ ሲያከናውናቸው ስለነበሩ ስራዎቹ ከፖለቲካ ፓርቲዎች ጋር በመሰብሰብ ማብራሪያ ሰጥቷል። ቦርዱ ባቀረበው ሪፖርት እስካሁን የእጩ ምዝገባ የተጀመረው በአዲስ አበባና ድሬዳዋ ከተማ መስተዳደሮች እንዲሁም በኦሮሚያ፣ ሐረሪ፣ ቤንሻንጉል ጉሙዝ፣ ጋምቤላ ክልሎች መሆኑን ጠቅሶ በእነዚህ ቦታዎች ምዝገባው የሚያበቃው የካቲት 21 ቀን መሆኑን አሳስቧል። ይሁንና ብዙ እጩዎች እየመጡ እንዳልሆነ የተናገሩት የቦርዱ ሰብሳቢ ብርቱካን ሚደክሳ እስከ መጨረሻ ቀን ድረስ ጠብቆ ምርጫ ጽፈት ቤቶችን አሰራር ከመጨናነቅ አስቀድመው እንዲመዘገቡ ጠይቀዋል። ሰብሳቢዋ ከምርጫው ራሱን እንደማያገል እርግጥ የሆነው ገዢው ፓርቲ ብልጽግና እንኳን እስካሁን ጥቂት እጩዎችን እንዳስመዘገበ ገልጸው ሂደቱ ቶሎ እንዲፋጠን ተናግረዋል። ቦርዱ ባቀረበው ሪፖርት ለአብነት በአዲስ አበባ እስከ ትናንት ጠዋት ባለ መረጃ ለመስተዳደሩ ምክር ቤት በድምሩ 62 እጩ ለህዝብ ተወካዮች ምክር ቤት ደግሞ 7 እጩ ብቻ ነው ተመዘገበው። በስብሰባው የተለያዩ ተፎካካሪ ፓርቲዎች በእጩ ምዝገባ ወቅት የገጠሟቸውን ችግሮች አስረድተዋል። ከነዚህም ውስጥ የእጩ ምዝገባ ይጀምራል በተባለበት ቀን አለመጀመር፣ ሊመዘገቡ የሚመጡ ሰዎችን ሊጠየቁ ከሚገባቸው ሰነድ ተጨማሪ ሌላ ሰነድ መጠየቅ፣ የመንግስት ሰራተኛ እጩዎች ሲኖሩ በተሳሳተ አረዳድ ምክንያት የስራ መልቀቂያ መጠየቅና ወጥ አሰራር አለመኖር ይገኙበታል። ተፎካካሪ ፓርቲዎች በተጨማሪም የእጩዎች መታሰርና እንግልት እየደረሰባቸው እንደሆነ ተናግረዋል። ቦርዱ ችግሮቹን ለመፍታት እያደረገ ያለውን ጥረት ያስረዳ ሲሆን ከተለያዩ ክልል አስተዳደሮች ጋርም ለመወያየት እንዳቀደ ገልጿል። ቦርዱ በተጨማሪም የምርጫ ቁሳቁሶች በየቦታዎቹ በማሰራጨት ረገድ የገጠሙትን ተግዳሮቶች ዘርዝሯል። በሎጂስቲክስ ረገድ ከፍተኛ አቅም ያለው መከላከያ በአሁኑ ሰዓት በሰሜን የአገሪቷ ክፍል ካለው ሁኔታ ጋር ተያይዞ በስራ በመጠመዱ የግል አጓጓዦችን እየተጠቀመ ማሰራጨቱን ገልጿል። እንደ አውንታዊ ጎን የቦርዱ ሰብሳቢ ብርቱካን ሚደቅሳ በመተከል ዞን በተደረገ ትብብር በብዙ እጀባ የምርጫ ክልል ጽፈት ቤቶች ሊከፈቱ መቻላቸውን ተናግረዋል። የተባበሩት መንግስታት ድርጅት በስሩ በደቡብ ሱዳን ሰላም አስከባሪ ኃይል ሲሰሩ የነበሩ 15 ኢትዮጵያውያን ወታደሮች ወደ አገር አልመለስም ማለታቸውን አስታወቀ። ተመድ ትናንት ባወጣው መግለጫ በደቡብ ሱዳን ሰላም አስከባሪ ስር ከነበሩ 169 ኢትዮጵያውያን ወታደሮች ውስጥ 15 የትግራይ ተወላጆች ለደህንነታችን ያሰጋናል በሚል ወደ ኢትዮጵያ እንደማይመለሱ መግለጻቸውን አስታውቋል። የተመድ ቃል አቀባይ ስቲቨን ዱጃሪክ ትናንት በሰጡት ዕለታዊ መግለጫ ወታደሮቹ ይህንን ያሳወቁት በመደበኛነት በሚካሄደው የቀይር ሂደት መሰረት የነበሩት ወታደሮች ከጁባ ወጥተው በሌላ ኃይል ሊተካ ባለበት ሰዓት ነው። ዱጃሪክ ስለ ጉዳዩ ዝርዝር መረጃ ለማግኘት እየሞከረ ነው። 15 ወታደሮች በጁባ አየር መንገድ በነበረው አውሮፕላን ላለመሳፈር መምረጣቸውን አውቃለሁ ብለዋል። ተቋሙ ለደህንነታቸው ከሰጉ ጥገኝነት የመጠየቅ መብት አላቸው ያለ ሲሆን በአሁኑ ሰዓት ከደቡብ ሱዳን የስደተኛ ጉዳዮች ሚኒስቴር ድጋፍ እያገኙ መሆኑን ቃል አቀባዩ ገልጿል። የተመድ ከፍተኛ የስደተኞች ኮሚሽንም በጉዳዩ ላይ የደቡብ ሱዳን ባለስልጣናት ማናገሩን ዱጃሪክ አክለዋል። የመከላከያ ሰራዊት በይፋዊ የፌስቡክ ገጹ ባወጣው መግለጫ የ15ኛ ሞተራይዝድ ሰላም አስከባሪ ሻለቃ የጁባ ቆይታውን ላጠናቀቀው ሰላም አስከባሪ ኃይል በመቀየር ላይ ያለ 15ቱ የትግርኛ ቋንቋ ተናጋሪ አባላቱ አንመለስም በማለት በአየር ማረፊያው በመንከባለልና በመጮ ሁከት ለመፍጠር ሞክረዋል ብሏል። የመከላከያ ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ 15ቱን አባላት የህወሓት ተላላ ተላላኪዎች በሚል ጠሯቸው ሲሆን ድርጊቱ ሰራዊቱንም ሆነ ትግርኛ ተናጋሪዎችን የማይወክል ነው ብለዋል። ሜጀር ጀነራሉ የስደተኛ ከፍተኛ ኮሚሽኑ ለዓለም አቀፍ ማህበረሰብ ያስተጋባው ዘገባ ያልተገባ መሆኑን በመግለጽ ይቅርታ ሊጠይቅ ይገባልም ብለዋል። በመንግስት የልማት ድርጅቶች ይዞታና አስተዳደር ኤጀንሲ ስር ያሉ በፋይናንስ ዘርፍ የተሰማሩ 3 ተቋማት በተያዘው በጀት ዓመት 6 ወራት ውስጥ ከታክስ በፊት 8.4 ቢሊዮን ብር አተረፉ። የኢትዮጵያ መድን ድርጅት፣ የኢትዮጵያ ንግድ ባንክና የኢትዮጵያ ልማት ባንክ 8.4 ቢሊዮን ብር ማትረፋቸውን የኤጀንሲው ህዝብ ግንኙነት ወንድ አፍራሽ አሰፋ ትናንት በፌስቡክ ገጻቸው አስታውቀዋል። የትርፉ አፈጻጸም የልማት ድርጅቶቹ አቅደውት ከነበረው 10.3 ቢሊዮን ትርፍ አንጻር ሲታይ የእቅዳቸውን 82.2 በመቶ ነው። ከተገኘው ከአጠቃላዩ 8.4 ቢሊዮን ትርፍ ከፍተኛውን 7.3 ቢሊዮን ያገኘው የኢትዮጵያ ንግድ ባንክ ሲሆን በዚህም የእቅዱን 77 በመቶ ማሳካት ችሏል። የኢትዮጵያ መድን ድርጅት በበኩሉ 565.5 ሚሊዮን ትርፍ በማግኘት በሁለተኛነት የተቀመጠ ሲሆን በዚህም የእቅዱን 93 በመቶ ማሳካት ችሏል። በዚህ በጀት ዓመት ወደ ትርፋማነት መጥቷል የተባለው የኢትዮጵያ ልማት ባንክ በአጠቃላይ በግማሽ ዓመቱ ብር 530.5 ሚሊዮን ትርፍ እንዳገኘና ይህም የእቅዱን 388 በመቶ መሆኑን የህዝብ ግንኙነት መግለጫ ያመለክታል።
በኢኮኖሚ ቀውስ ውስጥ የምትገኘው ሱዳን የውጭ ምንዛሬ ስርዓቷን ወደ ከፊል አስተዳደራዊ ወሰን ኖሮት በገበያ የሚመራ የውጭ ምንዛሬ ስርዓት ወይም ማኔጅድ ፍሎቲንግ ኤክስቼንጅ ሬት ቀየረች። የሀገሪቷ መንግስት ከዚህ ቀደም በቁርጥ ተመን ይወሰን የነበረው የውጭ ምንዛሬ ስርዓት ወይም ፊክስድ ከረንሲ ኤክስቼንጅ በመቀየር አዲስ የውጭ ምንዛሬ ስርዓት በስራ ላይ ማዋሉን ባለፈው እሁድ አሳውቋል። ለውጡ ዓለም አቀፉ የገንዘብ ፈንድ ወይም IMF የዕዳ ፎይታና የመዋለ ንዋይ ፍሰትን ለማረጋገጥ ያለሙ ናቸው በማለት ካቀረባቸው በርካታ ከበድ ያሉ ማሻሻያዎች ውስጥ አንዱ ነው። እርምጃው የተስፋፋ የመጣውን ጥቁር ገበያ ለመቆጣጠር ያለመ መሆኑ ተነግሯል። በጥቁር ገበያው 1 ዶላር በ400 የሱዳን ፓውንድ የሚመነዘር ሲሆን የ1 ዶላር ይፋዊ የምንዛሬ መጠን ግን 55 የሱዳን ፓውንድ ነው። ለውጡ ይፋዊ የምንዛሬ መጠኑን በጥቁር ገበያ ካለው የምንዛሬ መጠን ጋር ሊያስተካክለው እንደሚችል ይገምታል። ይህ ከኑሮ ግሽበት ጋር እየታገለ ለሚገኘው የሱዳን ህዝብ የዕቃ ዋጋን የበለጠ ከፍ ሊያደርግበት ይችላል የሚል ስጋት ፈጥሯል። ባለፈው የፈረንጆች ወር የአገሪቷ የዋጋ ግሽበት መጠን 3 እጥፍ ሆኖ ተመዝግቧል። የሱዳን ገንዘብ ሚኒስትር ጅብሪል ኢብራሂም ትልቅ የአገራዊ ፍቅር መንፈስና ትብብር ይጠይቃል ያሉትን የፖሊሲ ለውጡን ተጽዕኖ ህዝቡ እንዲታገሰው ጥሪ አቅርበዋል። ከቅርብ ሳምንታት ወዲህ የዕቃ ዋጋዎች በከፍተኛ ሁኔታ መጨመሩን እንዲሁም የዳቦና መድኃኒት እጥረትን ተከትሎ በሱዳን የተለያዩ አካባቢዎች ተቃውሞ መነሳቱ ይታወቃል። የሱዳን ብሔራዊ ባንክ የፖሊሲ ለውጡ መረጋጋትን ለማምጣት ወሳኝ ነው ብሏል። በተጨማሪም ሱዳን እስላማዊ ባንክን ብቻ የሚፈቅደውን አሰራር በመቀየር ዓለም አቀፍ ባንኮች በአገሪቷ መስራት የሚችሉበትን አሰራር መተግበር መጀመሯን የባንኩ ገዢ ተናግረዋል።